ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ ልዩ የማምሻ የኢፍጣር ፕሮግራማችን ጀምሯል። ማምሻ የኢፍጣር ሰዓት ፕሮግራማችን አመሻሹ ላይ ሆናችሁ የተለያዩ የጥበብ ስራዎችን ምትመለከቱበት እንዲሁም ደግሞ የተለያዩ ስለኛ የሚያወሩ ስለ ማህበረሰብ የሚያወሩ ጉዳዮችን ምትመለከቱበትና ረመዳንና ከረመዳን ጋር ተያያዥነት ያላቸው መረጃዎች እንዲሁም ደግሞ ንግግሮችን ያወራን ወሬዎችን እዚህም ያነሳን እናንተንም ያስተዋወሰኛ ፕሮግራም ያስተዋወቅን ከእናንተ ጋር መንቀጥብልበት ፕሮግራማችን ነው። ይሄን ምስል በመትመለከቱት መልክ ሀቲም ሁሴን እንዲሁም ደግሞ አቤልቲ እናንተ ጋር ያደረሱ ይገኛሉ። እጅግ አርገን ነው እናመሰግናቸው። እነሱንም እንግዲህ ፕሮግራማችን ጀምሯል። ታዲያ እንግዲህ እንደተለመደው ቅድምስ ጠቅሳችሁ የነበሩ ንሳሳቦችን እንግዲህ የሚያነሱ ፕሮግራሞችን ይዘን እንግዲህ አሰናርተን ዛሬ እንግዲህ ወደዚህ ወደ ስቱዲዮአችን መተናል ማለት ነው። እንግዲህ እኛም በመሃል መረጃዎችን እየሰጠን ፕሮግራሞቻቸውን የጋበዝናቸው ለተመልካቾች አብረን የምንቆይ ይሆናል። ጥሩ ቆይታ እናደርጋለን። ረመዳን ነው። ረመዳን ጋር እንግዲህ በተያያዘ የተለያዩ ነገሮችን እናወራለን ስንል ነበር። ረመዳን ሲገባ ብዙ የሚቀየሩ ነገሮች አሉ። በዓለም አቀፍ ደረጃ በአገራችንም ስንመለከት አንዳንድ መረጃዎችንም ስንመለከት ረመዳን ሲገባ ሰዎች ከሰዎች ጋር ያላቸው ትስስር ቅርርቦሽ ማህበራዊ ተሰሩ በጣም እንደሚዳብር ይነገራል። ከዛም ባሻገር ረመዳን ላይ እስልምና እምነት ተከታዮች ከሌላ እምነት ተከታዮች ጋርም ያላቸው ግንኙነት እንዲሁ ሀገራችን ላይም ማየት የምንችላቸው ነገሮች አሉ። አብሮ የሚጾሙ አሉ፣ አብሮ የሚያፈጥሩ አሉ። ያ ነገርም ይስተዋላል። አዎ፣ ቅድም እንግዲህ እንዳልከው ማህበራዊ ትስስራችን ይጨምራል ስትል ያው ሰላት ላይ ሰው ያተኩራል። በተለይ ተራዊ ላይ በጣም ትገናኛለህ፣ ጎን በጎን እየተሻሸ ትሰግዳለህ። ደግሞ እንዲሁም አሽራ ለአኺራ ላይ ከሄደ በኋላ ተሐጁድ የሚሰገዳልና ማህበራዊ ነገሩ በጣም ጠንከር ይላል። ሌሎች ሰዓት ላይ ምርስ በእርስ አዎ አንዱ ቤት አንዱ ያፈጥራል እየተጠራሩ ነው። ሶስት ነው ይባላል። እንደውም ብዙ ሰዎች ያው ሌላ እምነት ተከታዮች እንኳን ጓደኞቻችን አብረን ስራ ውለህ ሂደህ አብረህ ታፈጥራለህ ሾርባ ሳምቡሳ ብዙዎቹ ሱሰኛ ይሆን ነው ጓደኞቻችንና በጣም ደስ የሚል ነው። ማህበራዊ ትስስሩን ከማጠናከር አንጻር ሌላው ደግሞ ወንጀልም ከመቀነስ ትልቅ አስተዋጽኦ ያደርጋል ይላሉ የዘርፉ ባለሙያዎች። ሰዎች እንግዲህ ሙስሊም ብቻ ሳይሆን ሌላ እምነት ተከታዮችም ቢሆን ያው ማለት ወንጀል ሲባል እንግዲህ ማንኛውም ሰው የሚሰራው ነገር ነው፣ ግን ረመዳን ላይ ያለው መጠን በጣም እንደሚቀንስ ነው። ሁሉም ወደ አላህ ሱብሃነሁ ወተዓላ፣ ምክንያቱም ያው አንድ ሚስጥር ስላለ ነው፣ ሸይጣን ይታሰራል የሚል የአላህ ሱብሃነሁ ወተዓላ ቃል ነው። ወንጀል ስትል አንዳንዴ ወንጀል ፈጻሚው ብቻ አይደለም ወንጀለኛ የሚባለው። አንድ ሰው ወንጀል እንድትፈጽም ገፍቶ ነው ወንጀል ምናልባት ልትፈጽም ይችላል። አንድ ሰው ጾመኛ ሰው ጋር መጥቶ ቢቆጣው ሊደባደብ ይፈልግ እኔ ጾመኛ ነኝ ብለህ የምትገፋበት አይነት ወር ነው ወሩ ላይ አይ እኔ ይሄን አላወራም እንዲህ አይነት መልስ አልሰጥህም እኔ ጾመኛ ነኝ የሚል አይነት ፊሎሶፊ ወይም ፍልስፍና ስላለ እዛ ውስጥ ወንጀል ለመስራት አትገፋፋም። ስለዚህ ወንጀል መፈጸም ደግሞ የሚከደው የሚገፋ ሰው ሲኖር ነው። ያንን ከጠበክና ወደ ወንጀል የምትሄድበትን ነገር ሚኒማይዝ ማን ነው ከቀነስከው ወንጀል አትፈጽምም። ለዛም ነው ጥቅሉ ማን ነው ሙስሊም ነው እንዴ ወንጀል ፈጽሞ የሚል እንደምታል ሊኖር ይችላል። ግን ወደ ወንጀል ሰው ይገፋሃል። ወንጀል ሁለቱም አካላት ናቸው ወንጀል ፈጽሞ የሚባለው። አንተ እኔን ተሳድበኸኝ እኔ አንተን ብመታ አንተ ተሳድበኸኛል፣ በመሳደብ መትቼሃለሁ። ግን ስትሳደብ ጾመኛ ከሆንኩኝ እኔ ጾመኛ ነኝ ነው የሚለው ሰው በዛ መልኩ ይረዳሉ ብዬ ተስፋ። ሌላው ደግሞ የረመዳን አንዱ ትሩፋት ተብሎ ከሚታሰቡት ነገሮች ውስጥ የጤና ሁኔታንን በደንብ ያስተካክላል ይባላል። አንዳንድ በሽታዎች በነገራችን ላይ አጋጥመው ከሆነ ጾም ጽሙ ይባላል። ወር ደግሞ የምግብ ስርዓታችሁን አስተካክሉ፣ አንዳንድ ጊዜ ደግሞ የምግብ መጠንም ቀይሩ የሚባልበት አጋጣሚ አለና ረመዳን አንዱም ደግሞ ጤናን የማስተካከል የማሻሻል ትልቅ ተግባር አለው ተብሎ ይታመናል። ሌሎችንም ጉዳዮች እናነሳለን ከረመዳን ጋር በተያያዘ። ይህንን ፕሮግራም የደገፉ አካላት አሉ፣ እነሱን አመስግነናቸው አንድ ዝግጅት ተከታትለው እንድንመለስ ተመልካቾቻችን ጋብዝ። አዎ፣ እንግዲህ ይህንን መድረክ ድምቅ ሽብርቅ ያደረገልን ሜሊያን ዲኮር ነው። ሜሊያን ዲኮር እዚሁ መዲናችን አዲስ አበባ መሳለሚያ ከጤና ጣቢያ ወረድ ብሎ ይገኛል። እንዲሁም ደግሞ እኛ እንዲህ አምሮብን ወደ እናንተ እንድንቀርብ ያደረገን ማርኮ ሚላኖ ነው። ማርኮ ሚላኖ 4 ኪሎ ከብርሃንና ሰላም ማተሚያ ፊት ለፊት ነው የሚገኘው። እንዲሁም ደግሞ ኤልያና ሞል አንደኛ ፎቅ ላይ እዚሁ ፒያሳ አካባቢ ማለት ነው።
ሁለቱን እንግዲህ ያው በመተባበር ደረጃ እናመሰግናቸዋለን። አዎ ሌላኛው ደግሞ የክብር ስፖንሰሮቻችን አሉ። እነሱንም አመስግነናቸው እናልፋለን። አብዲ ከማል አረቢያን መጅሊስና ምንጣፍ እዚህ ፕሮግራም የክብር ስፖንሰር ናቸው። መርካቶ ፍራሽ ተራ ነው መገኛቸው። የሱቅ ቁጥር 111 ላይ ልታገኙአቸው ትችላላችሁ። ሌላኛው አሳዳ ዱቄት ፓስታና ማካሮኒ ፋብሪካ ነው። አፋር ጭፍራ ላይ ነው መገኛቸው። እኛን ከደገፉት መካከል ነው። ያፍጥር ሰዓት ላይ የተለያዩ ብስኩቶችን፣ ቂጣዎችን፣ ዳቦ እንዲሁም ኬኮችን፣ ፒዛም እንግዲህ ለመስራት የሚጠቀሙበት ዱቄት ነው። ጅጋርገን ነው። እነሱንም እናመሰግነው። አፍጥር ላይ በመሆን ሪም ካፌና ሬስቶራንት ያፍጥር ሙሉ ዝግጅትን በማዘጋጀት ኑ ይላሉ። የመጀመሪያው አንደኛ ቅርንጫፋቸው መገናኛ ለም ሆቴል ፊት ለፊት ነው የሚገኘው። ሁለተኛ ቅርንጫፋቸው ደግሞ ፒያሳ ከኑር መስጂድ ወረድ ብሎ ቤቶ ህንፃ ላይ ነው የሚገኘው። እነሱንም ልትጎበኛቸው ትችላላችሁ። ስፖንሰሮቻችን ናቸው። ሌላኛው ደግሞ ፍርዶስ ፈርኒቸርና መጅሊስ የዚህ ፕሮግራም ስፖንሰር ናቸው። የተለያዩ ቅንጡ እቃዎችንም የሚያገኙበት ስፍራ ነው ቤተል። እዚህ ከቤተል ታክሲ መውረጃው ፍርዶስ ሱፐር ማርኬት አደባባይ ፍርዶስ ሱፐር ማርኬት ጎን ነው የሚገኘው። እነሱንም ልናመሰግን እንወዳለን። ለቅንጦት እቃዎች እንዲሁም ለአማሩ የቤት ውስጥ አረቢያን መጅሊስና ፈርኒቸሮች ምርጫችሁ ይሁን ነው የምንላችሁ። ሌላኛው ደግሞ የጥርስ ህመም በጣም ከባድ ነው። ዳሩ ግን ከገጠሞ አጠቃላይ የጥርስ ህክምናን፣ ምርመራን፣ የአፍ ውስጥ ምርመራን እና ነፃ የምክር አገልግሎትን ካሹ ዳሊያ ልዩ የጥርስ ህክምና ክሊኒክ፣ እነሱም መገኛቸው ፒያሳ ላይ ይገኛሉ። ፒያሳ የሶማሌ ተራ የንግድ ማዕከል ላይ ሊያገኟቸው ይችላሉ። ዳሊያንም እጅግ አድርገን እናመሰግናለን። ሁሉንም ስፖንሰሮቻችን በማመስገን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። አሁንም ከማምሻ ልዩ የፍጣር ሰዓት ፕሮግራማችን ጋር መልካም ቆይታ እንዲኖራችሁ ምኞታችን ነው። ረመዳን